በመከታተል ላይ ያላችሁት ከቤስ ቴሌቪዥን ወደናንት እየደረሰ የሚገኘውን የምሽቱን የዜና መጽሄት ጥንክሮቻችንን ነው በዛሬ ሁለት በአለም የተለያዩ አካባቢዎች ሰማይ ላይ የፀሐይ ግርዶሽ መከሰቱ ተሰምቷል በጉዳዩ ላይ የኢትዮጵያ ስፔስ ሳይንስ ጂኦስፖሻል ኢንስቲትዩትን አነጋግረናል በተለይም በአሜሪካ በሚገኙ በርካታ ግዛቶች ና በካናዳ ላይ የተከሰተው ግርዶሹ ዛሬ ይህን ዜና አንብበን ስንጨርስ ከደቂቃዎች በኋላ ኢትዮጵያ ላይም እንደሚከሰት ነው የጠቀሰው ኢንስቲትዩቱ ግርዶሹ አሜሪካ የሚገኙ አንዳንድ ግዛቶችን ጨለማ ያለበሰ እንደነበርም ነው የተናገረው ይህንኑ አስመልክቶ የኢትዮጵያ ስፔስ ሳይንስ ጂኦስፖሻል ኢንስቲትዩትን አነጋግረው ሳሚ በላይ ያጠናቀረውን ዘገባ እንደሚከትለው ወደ እናንተ ያደርሳል ጨረቃ ምድራችንን በምህዋር በምትዞርበት ጊዜ አንዳንዴ በፀሐይና በምድር መሃል በአንጻራዊነት በቀጥታ መስፈር ትሰለፋለች በዚህ ጊዜ ከፀሐይ ለምድር የሚደርሰውን ብራን ትጋረዳለች ይህ የጨረቃ ጥላ ምድራችን ላይ ሲያርፍ ነው እንግዲህ የፀሐይ ግርዶሽ ተከሰተ የምንለው ሶስት አይነት የፀሐይ ግርዶሽ አይነቶች ያሉ ሲሆን እነርሱም ሙሉ የፀሐይ ግርዶሽ ከፊል የፀሐይ ግርዶሽና ቀለበታማ የፀሐይ ግርዶሽ ይባላሉ ሙሉ የፀሐይ ግርዶሽ የምንለው ጨረቃ ሙሉ ለሙሉ ፀሐይን ስትሸፍናት የሚከሰተውን ግርዶሽ ሲሆን ይህ ግርዶሽ እንዲከሰት ፀሐይ ጨረቃ ምድር በዚህ ቅደም ተከተል በቀጥታ መስመር ላይ መገኘት ይኖርባቸዋል ይህ ክስተት የሚታየው ምድራችን ላይ የተወሰኑ ስፍራዎች ላይ ብቻ ነው በዚህ ግርዶሽ ወቅት ቀኑ ጨለማ ይሆናል ከፊል የፀሐይ ግርዶሽ የምንለው ደግሞ ምድርና ጨረቃ በቀጥታ ግን በመጠኑ የተዛነፈ መስመር ላይ ሲደረደሩ ነው በዚህ ጊዜ ጨረቃ የፀሐይ አንድ ጎን ላይ ጠቆር ብላ የፀሐይ የራሱ አካል መስላ ትታያለች ሶስተኛው ደግሞ የቀለበት ግርዶሽ የምንለው ነው በዚህ ግርዶሽ ጊዜ ጨረቃ በመጠን በጣም አንሳ ትታየናለች ከማነሷም የተነሳ የፀሐይ ብርሃንን ሙሉ ለሙሉ መጋረድ አትችልም በስተጀርባው አድርጋ ከምድር ስትታይ ፀሐይ ላይ ያለች ትንሽ ሽንቁር መስላ ትታያለች የጨረቃ ሌላኛው ገጽ ላይ የሚንጸባረቀው የፀሐይ ብርሃን ከምድር ሲታይ በጨረቃ ዙሪያ ያለ ወጋገን መስሎ የሚታይበት ክስተት ነው የፀሐይ ግርዶሽ በአለም ላይ በተለያዩ ጊዜያት የሚከሰት ሲሆን በአመት ከ4 እስከ 5 ጊዜያት ሊከሰት እንደሚችል ነው የሚነገረው የዛሬ አራት ዓመት አካባቢ እሁድ ሰኔ 14 ቀን 2012 ዓ ጠዋት 12 ሰዓት 45 ደቂቃ ላይ በኢትዮጵያ የፀሐይ ግርዶሽ ተከሰቱ የነበረ ሲሆን በዚህን ወቅት የተከሰተው የፀሐይ ግርዶሽ ቀለበታዊው ግርዶሽ የሚባለው ነበር የፀሐይ ግርዶሹ ኢትዮጵያን ጨምሮ በተለያዩ የምስራቅና መካከለኛው አካባቢ የታየ ሲሆን በአብዛኛው የኢትዮጵያ ክፍል ፀሐይ ከ80 በመቶ በላይ ተሸፍና በከፊል ግርዶሽነት የታየ ሲሆን በተወሰነ የደቡብ ኢትዮጵያ ክፍል ደግሞ ፀሐይ ከ60 እስከ 80 በመቶ ተሸፍና ግርዶሹም ታይቶ ነበር ዋናው ግርዶሽ ግን ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ድረስ የሚዘልቀው ነው ክስተቱም ወለጋል ጀምሮ በከፊል ጎጃምና ጎንደርን አቋርጦ ነው ወደ ወሎ በመሻገር ላሊበላንም ያዳረሰ እንደነበር ነው የሚጠቀሰው በወቅቱ ተከስቶ የነበረው የሚሰራው ግርዶሽ ከጠዋቱ 12 ሰዓት ከ45 ጀምሮ እስከ 6 ሰዓት ተኩል የቆየ እንደነበርም ይታወሳል በዛሬ ዕለትም በዓለም ላይ የፀሐይ ግርዶሽ የተከሰተ ሲሆን ይህ ግርዶሽም በአሜሪካ በአንዳንድ ግዛቶች ላይ መታየቱን የኢትዮጵያ ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት የስፔስና ፕላኔታሪ ምርምር ክፍል ኃላፊ የሆኑት ንጉሴ መዝገበ ነግረውናል የዛሬው ኤፕሪል አይት የተከሰተው የፀሐይ ግርዶሽ አንደኛ ክስተቱ በ ኖርዝ አሜሪካ ወይም ሰሜን አሜሪካ የምድራችን ክፍል የተወሰነ ክፍሉን ብቻ ነው የሚያልፈው ስለዚህ አፍሪካ እንደ አህጉር ኤዥያ እንደ አህጉር አይነካንም አሁን ዛሬ ከተወሰኑ ሰዓታት በኋላ የሚከሰተው ግርዶሽ በምንም መልኩ ዚሆነን የምናየው ነገር አይደለም ታዲያ የየጻ ግርዶሽ እንደ አሜሪካ ሁሉ ኢትዮጵያም ላይ እንደሚታይ የገለጹት ኃላፊው ይሁንና ኢትዮጵያ ላይ የሚያርፈው ከምሽቱ ሁለት ሰዓት በመሆኑ የአሁኑ ግርዶሽ በሰው አይን ሳይታይ ያልፏል ተብሎ እንደሚጠቀስ ነው ሀላፊው የገለጹት የሚጀምርበት ቶታል ኢክሊፕስ የሚጀምርበት ሰዓት በአሜሪካ የ የስምንት ሰዓት የዘጠኝ ሰዓት ልዩነትም ስላለን እነሱ ጋር ቀን አካባቢ ነው የሚጀምረው እኩለ ቀን አካባቢ እኛ ወደ ስምንት ሰዓት ወደ ማታ ከምሽቱ አንድ ሰዓት ሁለት ሰዓት ከምሽቱ አካባቢ ነው የሚሆነው ስለዚህ ግርዶሽ ሲጀመር የሚከሰተው ፀሐይ ስትኖር ነው ስለዚህ እኛ እንደ ህጉርም እንደ ሀገርም ምንም አይነት ክስተቱም የማየት እንትን የለንም ኃላፊው አያይዘውም ታዲያ የፀሐይ ግርዶች በሚከሰትበት ወቅት ሰዎች መከሰቱን በአይናቸው በቀጥታ ለመመልከት እንደሚሞክሩ የገለጹ ሲሆን ይህ አይነቱ ተግባር በጤና ላይ የሚያስከትለው ጉዳት ከፍተኛ በመሆኑ ጥንቃቄ መደረግ አለበት ይላሉ ፀሐይ በምትጋረድበት ጊዜ ከፀሐይ የምናገኘውን ብርሃን ለተወሰነ ደቂቃም ቢሆን ይጋረዳል ስለዚህ የመጨለም ነው የመጀመሪያው ሲጨልም ሙቀቱን በዛው ልክ ይቀንሳል ሙቀቱ በሚቀንስበት ጊዜ አንድ ጥንቃቄ መደረግ ያለበት በአይናችን ፀሐይን ማየት የለብንም ትልቁ ነገር ስለምትጨልም በአይናችን ምንም ሳን እንደ ቴሌስኮፕም ግላስም ሳንጠቀም መመልከት እንደሌለብን ግን ይመከራል ጨረር አደገኛ ጨረር አይናችን ሊጎዳ ስለምችል ከዚህ ቀደም ከሶስት ሳምንታት በፊት በሀገሪቱ አደገኛ የፀሐይ ጨረር ተከስቷል በሚል የተለያዩ መረጃዎች በማህበራዊ የትስስር ገጾች ላይ በስፋት እየተሰራጨ መሆኑን ያነሱት ኃላፊው ይሁንና ይሄ ጉዳይ ከእውነት የራቀ ነው ሲሉም ገልጸዋል።